ሳይተናገረኝ ሶስት ፖይንት ነው የምጸልያው። ይሄ ስንት ነው? ዛሬ ጌታ እግዚአብሔር ይህንን ጉባኤ አሁን ጉባኤ በቁጥር ብዙ ነው፣ ባላችሁ ቦታ በጣም ብዙ ናችሁ፣ ግን ጌታ ይህንን ሶስት አድርጎ ነው ያሳየኝ። ይሄ ጉባኤ ሁሉ ጥያቄ በሶስት ይመለሳል። አሜን። ስንት አልኩ? በቃም ዝም ብዬ ያው ለይ ብትሉ ማለት ነው። አንተ እዚህ፣ አንተ እዚህ፣ አንተ እዚህ። ይሄ ጉባኤ ሶስት ነው የሚሆነው፣ ሶስት ቦታ። ከዛ ለአንድ ፓርት አንድ ቃል፣ ለአንዱ አንድ ቃል፣ ለአንዱ አንድ ቃል። ጌታ ተናገረ፣ ሶስቱ ይነገራል። ከዛ ትሄጃለሽ። ማክሰኞ ቀን እዚህ ቦታ ላይ ስትመጪ እንግዲህ ቀርቧል። እንግዲህ ማክሰኞ ቀርቧል፣ ቅዳሜ ቀርቧል፣ እሁድ ቀርቧል። እኔ ዛሬ ጸልያለሁ፣ የሆነ ጉዳይ ካልተደረገልሽ እዚህ ቤት እንዳትመጪ። የመጨረሻ ነው የምጸልልሽ። አሜን ወይ? እስኪ ንበስ የመጨረሻ ብሉ። እንደዛ አስቡ። አንዳንዴ እዚህ ቤት በሳምንት አራት ቀን ማክሰኞ፣ ሐሙስ፣ ቅዳሜ፣ እሁድ አምልኮ አለ ሲባል እንደው ዝም ብለ ሁሌ ማለት ነው አይሆንም እያልኩ ያለው አንድ ነገር ነው። ለዛሬ አሁን ላለባችሁ ጥያቄ የመጨረሻ ቀን ይሆናል። ጌታ መልካም ነው። የእግዚአብሔር ሰው ቃል ሰብኳል። እግዚአብሔር ይባረከው። አንድ ቀን ነው በዛ መጨምሮ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላችሁ። ምን በሆነ ጊዜ? በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር። ባዩ ማን ነው? ኢየሱስ ነው። ሰዓቱ ግን መሽቷል። ሰዎች ለመሄድ አልፈልገውም። እራሱ ነው በቃ ችግር የለ ግድ የለም እንሻገር ነው ያለው። እጅግ ከፋርግ እጅግ ከፋርግ። እስኪ በመሸ ጊዜ ብሎ ምን በሆነ ጊዜ ምን አላቸው? በመሸ ጊዜ እንሻገር። በደንብ ስሙኝ። በሰዓቱ የነበሩ ሰዎች ሰዓት እንደመሸ ያውቃሉ። ሰዓት ሲያዩ ማለት ነው የሚያስኬድ አይደለም። እራሱ መጥቶ ነው ያደፋፍረው ሰዎችን። መሄድ አልፈልጉም፣ እቅድም የለም፣ አላማ የለም። ግን በግድ መጣና ግድ የላችሁ አለ። ዛሬ ማታ መሄድ አለብን አለ። ባዩ ማን ነው? ኢየሱስ ነው። ሲጀመር እነዚህ ሰዎች ማለት ነው በራሳቸው ካላንደር ቢሆን ኖሮ በዛ ሰዓት አይነሱም። ቦታው ሩቁ ነው፣ ያለው ጉዳይ አለ፣ ሰዓቱ መሸ፣ ጊዜ መሸ፣ በፍጹም አይሞክሩም። ግን መጥቶ እሱ ነው ፑሽ ያደረገው ሳይፈልጉ በግድ እንሻገር እንሻገር ያለው እሱ ነው። ምን አለ? እንሻገር። ባዩ ማን ነው? ኢየሱስ። ሰዓቱ ግምግም ነው ነሽ መሽቷል። በመሸ ጊዜ እንሻገር። አሁን መቼም በዚህ ሰዓት ተነስታችሁ አንድ ሰው ማለት ነው አባሳ እንዴት አትሉ መቼም ብታሰቡ እንኳን ዛሬ ሰዓት ስለመሸ ነገ ነው የሚባለው። መቼም በዚህ ሰዓት ብትወጡ ማለት ነው አዋሳ አንደርስም። ሰዓቱ መሸ። ልክ እንደዚህ ማታ ጊዜ መጣና እንሂድ ነው ያለው፣ እንሻገር። ጌታ መልካም ነው። አሁን ከዚህ ጉባኤ ውስጥ ሳትፈልጉ ሳትፈልግ አልፈለግም። አንተ ነቢይ ለመሆን ጸልየም አታውቅም። እራሱ ነው በግድ ነቢይ አድርጋለሁ ያለው። ፊልዱ ስታየው ጥሩ በሆኑ አመናልሽ እንጂ ፍላጎት አልነበረሽም። አሁን ባለ ገንዘብ ይህን ቤት ለመስራት አንተ እቅድ የለም፣ ግን ራሱ ነው ያደፋፍረው። እኔ ከአንተ ጋር ይሆናለሁ ጀምር ነው ያለው። አንተ አልፈለግም፣ ግን ጀምር ነው ያለው። በእድሜ ዘመን ከኢትዮጵያ ውጭ ለመውጣት አንተ አስቤ አታውቅም፣ ግን እኔ ብሏል ከኢትዮጵያ ውጭ በሮችን እከፍታለሁ ብሏል። እሱ ቃል አለ። አሁን ብዙዎቻችሁ ቃሉን ሰምታችሁ ነው የሆነ ሀሳብ የመጣው እንጂ አስባችሁ አታውቅም። እኔ በህይወት ዘመን ያለው ማለት ነው እንኳን ነቢይ ለመሆን አይደለም ጴንጤ ለመሆን ያስቤ አላውቅም። ላለመሆን ነው ዙሪ አሳምሬ ባክ ያደረኩ ሳድረግ ከዛሬ ጀምሮ ብዬ ነው የወጣው። እዚህ ጋር ወንድማችን ብሬ አለ። ይኸውልህ ብሬ፣ አንተ ግን ታስታውሳለህ ለመጀመሪያ ጊዜ አፖስትል ብርሃኑን ባገኘው ጊዜ ለመጀመሪያ ጊዜ ወደ ቤቴ እንዴት እንደመጣ አላውቅም። ብቻ ስጋ ቤት ነው ያገኘው። እኔ ስጋ ቤት አለኝ፣ ሆቴል አለኝ። እዛ የመጣው ዝም ቁርጣ በላው ቁርጣ በቃ ካልጸለኩ አለ። ጸሎት አልጠላም፣ ነቢም አልጠላም፣ መሆን አልፈልግም እንጂ ብሬ አንተ ማይቢ ከረሳ አላውቅም። እኛ ቤት መጣን እንዲህ አለ። እሱ ሲጸልይ ምን አገባኝ ሲል ልስማ ብዬ ስልኩን ሪከርድ አደረኩ። የጌታ መንፈስ ያሳየኛል እዚህ ግቢ አለ። በእኛ ግቢ መቶ ነው ብለው ሁለት በሬ ያለ ሁለት በሬ አንድ ላይ ሆኖ ማ ግቢውን እያረሰ አየው አለ። ታስታውሳለህ አንተ ግቢውን እያረሰ አየው። እንዲህ ሲሆን አየው፣ የሆነ ጉዳይ ሲወጣ አየው፣ እንዲህ ሲሆን አየው። ያመጣል። አስቡ እንግዲህ እኔ በፍጹም ለመሆን አልፈለግኩም። አሁን ጌታ በሱ ነው የሚያደፋፍረኝ።
እንዲህ አይቻለሁ። አንተ እንዲህ ነው የምትሆነው። ያልታረሰ ሀገር ትወርሳለ። ጌታ ከአንተ ጋር ይሆናል። አሁን በአንተ የሚጀምር እኔ ልጀምር አላልኩም። ጌታ መልካም ነው። አሁን በብዙዎቻችሁ ላይ መከራ የበዛው ከትንቢት በኋላ ነው። እናንተም ተስፋ ያደጋችሁ ጌታን ጌታን ያላችሁ ከትንቢት በኋላ ነው። አሁን ቃሉን ተማምናችሁ ጀምራችሁ ነው መሀል ላይ ችግር የተፈጠረው። ምን አባት እኔ ነው ለምን? አሁን አንዳንድ ሰዎች ቁጭ ብለህ እዛ አርፌ ማና በሀገሬ እንዳትቀመጥ እኔ ከአንተ ጋር ይሆናለሁ አዲስ አበባ ግባ ብሏል። ያው እሱም ብለህ አዲስ አበባ ገብተሃል። አሁን ግራ ገብቶሻል። እንዳትሄጂን ግራ ገብቶሻል ወይ ኑሮ ብሎ አቅቶሻል። ግን ቃል አለ። ከተማ ለቃል መንደር ለቃል ከተማ ቀይራል። የሆነ ጉዳይ ውስጥ ገብተሃል። የሆነ ጉዳይ ውስጥ ራሱ ነው ጌታ እንዲህ ያደፋፍረ ፑሽ አድርጎ ራሱ እንዲህ አድርጎ መሀል ደርሰሃል። አሁን እንዳትሄድን ግራ ገብቷል። እንዳትመለስን ግራ ገብቷል። ግን ቃል ነበራችሁ። ምን ቃል ያላችሁ የመሸባችሁ ሰዎች ና እግዚአብሔር ሰው ተባረክልኝ። ቃል አለ ግን መሽ ራሱ ነው ያስጀመረ። በፍጹም አንተ አስበህ ማታውቀው ህይወት ውስጥ ገብታችሁ አሁን ወደፊትም ያቃታችሁ ሰዎች አላችሁ፣ ወደ ኋላም ያቃታችሁ ሰዎች አላችሁ። ይህን ስራ ለምን ጀመርኩ? ይህን ቤት ለምን ጀመርኩ? ይህን ኑሮ ለምን ጀመርኩ? እዚህ ከተማ ለምን ገባሁ? ያንን ስራ ለምን ተወኩ? ጌታ ሆይ እኔ አንተን ብዬ እንደው ምን አባቴ፣ ጌታ ሆይ ታዋርደኛል አሁን ምን አባቴ የምትሉ ሰዎች፣ በመሀል አውሎ ነፋስ የተነሳባችሁ ሰዎች፣ አውሎ ነፋስ ጊዜው ምሽት ነው። ጨለማ ማለት ምንም ጠባ አይልም። ከምሽቱ 9 ሰዓት ላይ ሰው የት ይሄዳል? ጨለማ የሆነባችሁ ሰዎች፣ ዘመድ አይታየን፣ ጓደኛ አይታየን፣ ገንዘብ አይታየን፣ ሰላም አይታየን፣ ነገ አይታየን፣ ጨልሟል። አሁን የተነሳው ደግሞ የሆነ ጊዜ አይሰጥም። አስቸኳይ የሆነ ጉዳይ፣ የህይወቱ ጉዳይ። መከራ ውስጥ ያላችሁ ሰዎች፣ እንዳጠፉን ግራ የገባችሁ ሰዎች አላችሁ። ቅድም የእግዚአብሔር ሰው እዚህ ቆሞ ሲናይ ጌታ እንዲህ አለ፣ 3 ጉዳይ አሳየኝ። አንደኛ ነገር የመሸባችሁ ሰዎችን አሳየኝ። የመሸባችሁ ሰዎችን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንግዲህ ምን ማለት ነው እንዳትል፣ እኔ ነቢይ ነኝ፣ የወንጌል ሰባኪ ነኝ። ለሁላችን ቤዞ ይሄ ነው፣ ቃል ነው። ከየት መጣ እንዳይባል ነው። እኔ ዛሬ የሰማውን ነገር እዚህ ያለው አይደለም። አሁን ከጌታ የሰማው ነገር አለ። አሁን በዚህ ሰዓት የሰማው ነገር አለ። ይሄ ቃል የማን ነው? የእግዚአብሔር ነው። አሁን እኔ የሰማው እዚህ ጋር ቆይ አንቺ አልማዝ የምትባይ ብል ማለት ነው። እዚህ አልማዝ የምር የለም። አልማዝ የምትባል የምር የለም እዚህ ቦታ ላይ። አሁን ከጌታ የሰማው አንድ ቃል አለ። የሰራዊት ጌታ እግዚአብሔር እንዲህ ብሎኛል፣ ምርኮ ፈጠነ፣ ብዝበዛ ቸኮለ። ለብዙ ወራት ተጨንቃ ለነበረች ነፍስ ከዚች ማታ ጀምሮ ሐዘን አይሆንባትም፣ ስጋት አይሆንባትም። ጣልቃኔ ይገባለሁ። በደም ስሙኝ። ዛሬ እንግዲህ ብያችኋለሁ፣ ለእያንዳንዳችሁ ነው ዛሬ የምጸልየው። አንድ ሰው ዛሬ አይቀድም፣ ይጸልያለሁ። ግን ስሙኝ፣ እግዚአብሔር ነው ያለኝ። በዚህ ጨለማ በሆነባችሁ በዚህ ጉዳይ ላይ እኔ አባት እግዚአብሔር በድንገት እነሳለሁ። አንዳንድ ሰምቼ አውቃለሁ፣ ስለ አንተ መልአክ ይያዛለሁ ሰምቼ አውቃለሁ። ዛሬ ጌታ እንዲህ ብሎኛል፣ መልአክ አይደለም፣ እኔ እነሳለሁ፣ እኔ እቆማለሁ፣ እኔ እዋጋለሁ፣ እኔ እናገራለሁ፣ እኔ ወደ እጅሽ አስገባለሁ። ኢየሱስ ጌታ ነው። ለጨካኙ ጨካኝ ይነሳል፣ ለጨካኙ ጨካኝ ይነሳል። ከእጆቻችሁ የሄደው ምርኮ የሚያመጣ ጨካኙ ይነሳል፣ የሄደ ምርኮሽ ይመለሳል። አሜን ነው ወይ? መሸ ያላችሁ ሰዎች መሸ እስቲ አሜን። መሸ እና ጌታ እንደ ነው ያለኝ። የመሸባችሁ ሰዎች አሉ፣ ግን ይኸውላችሁ መቼም እኔ የማውቀው አንድ ነገር አለ። ትላንትና እዚህ ቦታ አምልኮ ነበረ፣ ሁላችሁ ቤት ሄዳችኋል፣ ዛሬ መጣችኋል። ትላንትና ቤት ገብታችሁ ተኝታችሁ ማለት ነው ጦሶ በጌታ በኢየሱስም ነገ የሚባለው ቀን ካልነጋ ምን አባቴ ብላችሁ ማናችሁ አልጸለያችሁ። እኛው እየመሸ ነው ያለው። አሁን በዚህ ምሽት ወይኔ ነገ የሚባለው ቀን ካልመጣስ ይህ ጨለማ እንዲሁ አንድ ሳምንት ቢቆይ አንድ ወር ቢቆይ አስቤ አናውቅም። እኛ የምናውቀው አሁን መሸ እንጂ አሁን ይነጋል አይደለም እንዴ? ልክ እንደዚሁ ይሄ ጨለማ በቀላሉ እንደሚያልፍ ሁሉ ዛሬ ካላችሁበት ህይወት እግዚአብሔር በድንገት ያሻግራችኋል፣ በድንገት ያወጣችኋል፣ በድንገት ቀን ያገኛችኋል። እርግጠኛ ሆኜ እናገራለሁ። በዚህ ማታ እግዚአብሔር እንዲላችኋል፣ አይዞሽ ልጄ። አሜን ነው ወይ?
በዚህ ማታ አይዞሽ፣ በዚህ ጨለማ አይዞሽ፣ በዚህ ሳምንት አይዞሽ፣ በዚህ ወር አይዞሽ። እኔ ስላንቺ እቆማለሁ። እርግጠኛ ሆኜ እናገራለሁ። አትዋረጅም፣ አትዋረጅም፣ አትዋረጅም። ነካር ግን አትዋረጅም። በዚህ እግዚአብሔር አሁንም ይችላል። ለዛ እኮ ነው እግዚአብሔር በአውሎ ነፋስ መካከል መንገድ ያውላችሁ። በአውሎ ነፋስ መካከል መንገድ አለ ነው የሚለው። አቋርጦ አይደለም የሚያልፈው፣ አቋርጦ አይደለም። አቋርጦ ሳይሆን ራሱ የቻለ ትልቅ አስፋልት አለ። አታማ መንገድ የሚያክል እስቲ አሜን። ጌታ መንገድ አለው ለአንተ። ዝግ ነው እንጂ ለሱ መንገድ ነው። ሁለተኛ ነገር በእጆቻችሁ ያላችሁ ነገር ትንሽ የሆነባችሁ ሰዎች አላችሁ። ወይኔ ጦሶ፣ በቃ ይሄ ጉዳይ መቼም በቃ። በእጆቻችሁ ያላችሁ ነገር ትንሽ ሆኖባችኋል። ፕላኑ ትልቅ፣ እቅድ ትልቅ፣ ትልቅ ባጀት ያስፈልጋል። አሁን በእጅ ያለው ገንዘብ በፍጹም ማለት ነው ከባንክ ቤት ብትበደርም ከሰዎች ብትር ብትወዝም ለፊኒሽንግ ይሁን ለዚህ ጉዳይ የሚሆን ጉዳይ አይደለም። በፍጹም እዚህ ግባ የማይባል ትንሽ ገንዘብ ይዛችሁ ጦሶ የምትሉ ሰዎች አላችሁ። እግዚአብሔር እንዲህ ነው ያለኝ፣ ነገርሽን አበዛለሁ፣ ነገርሽን አበዛለሁ፣ ነገርሽን አበዛለሁ፣ ነገርሽን አበዛለሁ። ንካር ግና ነገርህ ይበዛል። እንዴት ይሁን እንዴት ይሁን ብቻ ተፈጻሜ ታገኛለህ። አሜን ወይ? ሁለት አሳና አምስት እንጀራ ለአምስት ያበቃ ኢየሱስ። አሁን በእጆቻችሁ ባለው በትንሽ ጉዳይ ላይ ቃል አውጣለሁ። እርግጠኛ ሆኜ እናገራለሁ። ጀምራችሁ ያላችሁ ነገር ከየትም ይምጣ ቤትም እኔ መንገዶ ገዛል ያልዚ አልነገረኝም፣ ግን እንዲህ ብሎኛል፣ ፍጻሜሽን አሳምራለሁ። ፍንሽሙ ያማረ ይሆናል። ከማንም ምንም ሳትበደ እግዚአብሔር ጎድ ድንቅ ያደርግላችኋል። አሜን አትሉማ? በእጆቻችሁ ያላችሁ ነገር ትንሽ የሆነባችሁ ሰዎች ስሙኝ፣ እግዚአብሔር ያን የጀመራችሁ ነገር ያስፈጽማል። እጅግ ከፍ አድርግ፣ ከፍ አድርግ ስ እኔ በብዙ መቶ ሺህ የሚቆጠር በብዙ መቶ ሚሊዮን የሚቆጠር እቅድ አቅጃለሁ። ለእኔ እኮ ነው የሚላችሁ። በብዙ መቶዎች ሚሊዮን የሚቆጠር እቅድ አቅጃለሁ፣ ግን ገንዘብ የለኝም። የሆነ ገንዘብ አለች ይመስለኝ። እኔ በዛ ገንዘብ ለዛሬ ቃል አውጣለሁ። እሺ የምትል ከሆነ ቃሉ ለአንተ ይሁን። እሺ የምትል ከሆነ ለአንቺም ይሁን። እቅድ ያለሽ፣ አላማ ያለሽ፣ ፕላን ያለሽ፣ ትልቅ ፕሮፖዛል ያለሽ፣ ግን ምንም ገንዘብ ያጣሽ፣ ብድር ያለባችሁ ሰዎች ስሙኝ፣ እቅድ ያላችሁ ሰዎች ስሙኝ። እኔ ዛሬ አንድ ቃል አውጣለሁ። የሰራዊት ጌታ እግዚአብሔር እንዲህ ያደርጋል። ስለ አንተ ምድርን አናውጣለሁ፣ አይዛብን አናውጣለሁ፣ ሰዎችን አናውጣለሁ። ከዚች ማታ ጀምሮ ይባርካችኋለሁ፣ ከዛሬ ማታ ጀምሮ ይባርካችኋለሁ። አሜን ወይ? ከመቼ? ከዛሬ ማታ ጀምሮ። ለዛን ኮ ነው ለአንተ በቅርብ ጊዜ ጉዝ በቅርብ ቀን ጉዝ ወይ ነገ ወይ ሳምንት ወይ 15 ቀን እኔ በእድመ ዘመንም ተደርጎ የማይታወቀ አንድ ጊዜ ሰማይንም አናውጣለሁ፣ ምድሩንም አናውጣለሁ፣ አይዛቡን አናውጣለሁ። በእድመ ዘመኑን ለሰዎች መልካም ስራ ሰርቶ የማያውቁ ሰዎች ለአንተ ይተባበራሉ። ስለ አንተ ቁራ ይታዘዛል። ማን ይታዘዛል? ኤልያስ ጫካ ላይ ቁጭ ብሎ ጠዋት ጠዋት ሁሌ ቁርጥ የሚያመጣው ቁራ ነበረ። ከዛ በፊትም ከዛ በኋላም ቁራ ቁርጥ አምጥቶ አያውቅም። አሁን ጊዜው ደረሰ። ቁራ ማለት ደግሞ ታውቃላችሁ፣ እራሱ የሚወድ ክፉ አውሬ ነው። በኖህ ጊዜ ሂድና ቼክ አድርገን አንተ ብሎ በዛው የቀረ ነው፣ ሆዳም አውሬ ነው። አሁን ጊዜው ተቀየረና ይሄ ሆዳሙ ማለት ነው እራሱ ማለት ነው በየቀን ከቄራ ይሁን ከዱከም ይሁን ከሞጆ ይሁን እኔ ቦታው አላውቅም፣ ግን የሆነ ትኩስ የሆነ ቁርጥ እንዲህ ብዬ ቃል አውጣለሁ። ለሰዎች መልካም ስራ ሰርቶ የማያውቁ ሰዎች ለአንተ በር ከፋች ይሆናሉ። የእናንተና በር የዘጉ ሰዎች ለአንተ በር ይከፍታሉ። አሜን ነው ወይ? እኔ ሰው አዘጋጃለሁ፣ እኔ ሰው አዘጋጃለሁ፣ እኔ ሰው አዘጋጃለሁ። ሃሌሉያ። ስለዚህ በእጅሽ ባለው በትንሹ በትንሽ አሁን እኮ ያለው ገንዘብ ከዚህ እስከ ፒያሳም አይወስድም፣ ግን ለህንፃ ይሆናል። በእጃችሁ ያለው ትንሹ ለትልቅ ውጤት ያደርጋለሁ። እየሰማችሁ ነው? ከመቶ ፐርሰንት በላይ ሽሉ እ እናገራለሁ። ያንን እየጀመራችሁ እቅዳችሁ መንገድ ላታቆመ ይፈጸማል። አንደኛ የመሸባችሁ፣ ሁለተኛ በእጆቻችሁ ትንሽ ጉዳይ የሆነባችሁ ሰዎች ከዛሬ ማታ ጀምሮ ነገሮች ቦታ ይዞ በክብር ትቆሚያለች። እኔ ከአንቺ ጋር ይሆናለሁ። ደስታሽ ሙሉ ይሆናል። ነቢይ እዩ በቅርብ ጊዜ ውስጥ በርካታ ሰዎች ከኤችአይቪ ባለፈው ነቢይ እዩ ጸልዩልኝ ተፈውሻለሁ እያሉ እዚህ ቆሞ ሲመሰክሩ ነው ማየው። አሜን።
የጌታ መንፈስ እንዲህ ይለኛል የፈውስ አጋ ባንተ ያደርጋለሁ አሜን የፈውስ አጋ አደርጋለሁ አሜን በክብር ታገለግለኛለህ አሜን እድሜ መልካም አደርጋለሁ አሜን አያገኙ ማለት ጌታ አሜን አቆማለ ለጌታ እግዚአብሔር አሜን ይሄን ብቻ አይደለም እየኝ ለትውልድ የሚሆን በረከታ መጽሐፍ ተጽፎ የሚቀመጥ መጽሐፍ ነው ማለት አሜን አባቴ አንተ ጎበዝ ኮንክ እግዚአብሔር ያው እጅግ በጣም ነው እንዶ አንተ ጎበዝ ሆንክ አለ ኦኬ ባንተ የምጻፍ መጻፍ ነው ማያ አሜን አባቴ አሜን ለላጨ ይሄን ብቻ አይደለም ራባሻካ በተለይ ክሩሰድ ላይ ማን ነው አንተ ስታገለግል ይሄ ነው የማይባል አይዛቦች ጌታን የሚያውቁ ጌታን የማያውቁ በርካታ ሰዎች መጥቶ አንተ ባህል ስሙ ነው ማያ አሜን አባቴ እግዚአብሔር ይብሮኛ ይሄን የቃል ቅልደት ያው የቃል ግልጠት በልብ እጽፋለሁ አሜን አገልግሌ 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 እስከማ ያደርጋለሁ አሜን እኔ ከተቀ ይሆናለሁ አሜን ሃሌሉያ አሜን እኔ ብቻ የሆነ ጉዳይ ታየኛል ለአንዳንድ ሰዎች ዛሬ እንዲህ ይሆናል ለበርካታ ሰዎች የቃል መስጠት በኃይል የሚገልጡ ሰዎች ቃልን በኃይል የሚገልጡ ሰዎች አጋንንት የሚያወጡ ሰዎች ተፈውስ የሚቀበሉ ሰዎች በኃይል ይነሳሉ አሜን እስኪ እኔ በስ እኔ የገረመ ሊንገራቾ አንድ በፈውስ ሁለት አጋንንት በኃይል በመውጣት የሚቀበሉ ሰዎች በደም ስሙ ቆይ ቁጭ በይ እስቲ ይሄ ትእዛዝ ነው ሲያሜን ያዝ እንዲህ ያዝ እስቲ ያዝ በደም ስሙ እርግጠኛ ሆኜ እናገራለሁ ከዛሬ ማታ ጀምሮ ቤት ውስጥ ያሉ ወንድሞች አባቲ ባለቤት እናቲ አጎቲ አያቲ ባንተ ነፃ ይወጣል ባንቺ ነፃ ይወጣል ጸጋው ያገኝሻል ጸጋው ያገኝሃል ስማቹ ታደሳል ኃይል ይቀየራል የጌታ ክብር ያገኛል እኔ ካንተ ጋር ይሆናለሁ በኢየሱስም ሆነላችሁ ሃሌሉያ እሰይ እሰይ ብሉስ ድገሙስቲ ሶስተኛ ነገር ምድረ ባዳ ውስጥ ያላችሁ ሰዎች አላችሁ የት ምድረ ባዳ ምድረባዳ ዘመድም የለም ጓደኛም የለም ቤተሰብ የለም የሚወድም የለም ሲንግል ባዶ ቦታ ላይ የቆሙ ሰዎች ጌታ ያሳየኛል ባዶ ሜዳ ላይ ወደዛ ስታይ አንድ ሰው የለም ወደዛን ሰው የለም ወደዛን ሰው የለም ወደዛን ሰው የለም አገር ሁሉ በተበላሸ ላይ ምድረባዳ ላይ የቆሙ ሰዎች ጌታ ያሳየኛል በፍጹም ነው ምድረባዳ ላይ ለአንዳንዱ እናት አባት ወንድም አጎት አሉ ግን የለም ቁጥር ብቻ ቢሎን ችግር የሚያመጣ እንጂ ያለም ለአንዳንዱ ደግሞ ማንም የለም ሲንግል አንድ ሰው ብቻ ይቀራው የምትሉ ሰዎች አላችሁ እኔ ዛሬ አንድ ቃል አውጣለሁ እንዴ ተብሎ ተጽፏልና እስከ ዓለም ፍጻሜ ድረስ እኔ ካንተ ጋር ይሆናለሁ እስከ ዓለም ፍጻሜ ድረስ እኔ ካንቺ ጋር ይሆናለሁ አሁን ምድረ ባዳ የሆነባችሁ ወታችሁ ሁሉ ያው ልቃሉ እንዲላል ምድረ ባዳው ዓለም ያለማለሁ ምን አደርጋለሁ የጌታ ባህሪ ይሄ ነው ከተማውን አይደለም አሜሪካ አይደለም ካናዳ አይደለም የሆነ ምቹ ቦታ አይደለም ምድረ ባዳው ዓለም ያለማለሁ እግዚአብሔር ካንተ ጋር ይሆናል እጅ ከፈርሰደ የሰማችሁ ነው በደም ስሙኝ አንደኛ ከዚህ ጉባኤ ውስጥ አንደኛ የመሸባችሁ ሰዎች አላችሁ መሸ የሚባለው አንድ ስራ ለመስራት ጊዜው አለፈ ሰዓት አለፈ ትወልጅ ያለሽ እንዳይባል ማነው አሁን ጊዜ አልፏል ጊዜ አለፈ ድሮ ነበር ልጅ ሆኜ ያለው ድሮ ነበር እዛ ቦታ ያለው ድሮ ነበር ወጣት ሆኜ ያለው ድሮ ነበር ያን ስራ በመሰራበት ጊዜ አሁንማ ጊዜ አለፈ ሰዓቱ አለፈ መሸ በአንድ በኩል ሰዓቱ ጨለመ ነው በአንድ በኩል አሁንማ ገራ ገብቶኛል ከዚህ በኋላ ዋጋ የለኝም የምትሉ ቅዱሳኖች አላችሁ የመሸባችሁ ሰዎች አላችሁ እግዚአብሔር እንድብሎኛል ልክ ይሄ ጨለማ አልፎ ነገ የሚባለው ቀን እንደሚመጣ ሁሉ በዚህ ማታ እኔ አባቴ እግዚአብሔር ጣልቃ ይገባለሁ አሜን እኔ እነሳለሁ አሜን እንደዚህ እንደመሸ ነገር አይቀጥልም እንደመሸ አይቀጥልም አሜን